ጤና ይስጥልን ውድ የራራ ሚዲያ ተከታታዮች አዳዲስ መረጃዎችን ይዘንላችሁ ቀርበናል በወልዲያ ግንባር በሮቢትና ጎቤ እስካል የነበረው የአማራ ኃይልና መከላከያን አስመልክቶ የትግራይ ኮማንድ የሰጠውን መግለጫ የአሜሪካው ዩኤስኤድ እና የተመድ ኃላፊዎች የኢትዮጵያ የትግራይና የሱዳን ጉብኝት ጉዳይ እንዲሁም የአሜሪካ ውጭ ጉዳይ መስሪያ ቤት ስለ ጦርነቱ ያለውንም አዳዲስ መረጃዎች ይዘንላችሁ ቀርበናል ራራ ሚዲያን ላይክ ሰብስክራይብ እና ሼር በማድረግ ቤተሰብ የሆኑ አብራችሁን ቆዩ በወልዲያ ግንባር በሮቢትና ጉቤ እስካሎሃ የነበረው የአማራ ኃይልና መከላከያ 1836 ሞት ሲሆን 880 ደግሞ ከባድ አካል ጉዳት እንደደረሰበት ተገለጸ በወልዲያ ግንባር በሮቢትና ጎቤ እስካሎሃ የነበረው የአማራ ኃይልና መከላከያ ተመቶ አካባቢውን በሰራዊት ትግራይ ቁጥጥር ስር ውለዋል በዚህ ውጊያ 1836 ኃይል ሞት ሲሆን 880 ደግሞ ከባድ አካል ጉዳት ደርሶባቸዋል ጋ በርካታ ተሽከርካሪዎች የሬዲዮ መገናኛዎች ብዙ ቀላል ና መካከለኛ የጦር መሳሪያዎች መማረካቸውንም ተገልጿል በተመሳሳይ ወቅት በአፋር አዩ አካባቢና ና መሀል ጭፍራ የትግራይ ሰራዊት አንጸባራቂ ድል ማስመዝገቡን ዘገባው አስታውሷል በዚህ ግንባር ጠላት በርካታ የተራረፉ የመከላከያ ሰራዊቶችን ብቻ ሳይሆን የተለያዩ የክልል ታጣቂዎችንም አሳትፎ ነበር በተለይ የብልጽግና ሰራዊት የአዲስ አበባ ጅቡቲን መንገድ ለመቆጣጠር እና ከባቲ ኮምቦልቻ የሚሄደውን መንገድ ለ መቆጣጠር ከፍተኛ ሰራዊት አስፍሮበት ነበር ተብሏል በዚህ ውጊያ ከ2355 በላይ የጠላት ኃይል የሞተ ሲሆን ከ3500 በላይ ደግሞ ከባድ ጉዳት እንደደረሰባቸው ታውቋል በርካታ የተለያዩ የጦር መሳሪያዎች እንደተቀሙም ዋና ኃላፊ የትግራይ ሰራዊት ኮማንድ አስታውቀዋል የአሜሪካ መንግስት የእርዳታ ተቋም ኃላፊ በኢትዮጵያ ጉብኝት ሊያደርጉ ነው የአሜሪካ መንግስት የተራዶ ድርጅት ዩኤስኤድ ዋና ኃላፊ ሳማንታ ፓወር ወደ ኢትዮጵያና ሱዳን በመሄድ ጉብኝት ሊያደርጉ መሆኑን ድርጅቱ አስታውቋል ሳማንታ ፓወር ከነገ ቅዳሜ ሀምሌ 24 እስከ ሀምሌ 28 ድረስ ወደ ኢትዮጵያና ሱዳን ጉዞ እንደሚያደርጉና የሁለቱን ሀገራት ባለስልጣናት ያገኛሉ ተብሏል ዩስኤድ የኃላፊዋን ጉዞ በማስመልከት በወጣው መግለጫ ላይ ሳማንታ ወደ ኢትዮጵያ የሚጓዙት በትግራ ትግራይ ከአሁኑም የከፋ ረሃብ እንዳይከሰት የተሟላ ያልተገደበ የሰብዊ እርዳታ እንዲደርስ የኢትዮጵያ መንግስት ላይ ግፊት ለማድረግ ነው ይላል ሳማንታ በአዲስ አበባ በሚኖራቸው ቆይታ ከኢትዮጵያ መንግስት ከፍተኛ ባለስልጣናት ጋር ይገናኛሉ የተባለ ሲሆን የዩስድ ና የዩስድ አጋር ድርጅቶች በኢትዮጵያ የሚያከናውኑትን የሰብዊ እርዳታ አቅርቦት ስራዎችንም ይጎበኛሉ ተብሏል ሳማንታ ወደ ሱዳን በሚያቀኑበት ወቅት ከሀገሪቱ ባለስልጣናት በተጨማሪ በሰሜን ኢትዮጵያ የተከሰተውን ጦርነት ተከትሎ ከትግራይ ወደ ሱዳን የሸሹ ስደተኞችን ያገኛሉ ተብሏል ሳማንታ ፓወር በትዊተር ገጻቸውና በተለያዩ መድረኮች ወደ ትግራይ የሰብዊ እርዳታ ለማድረስ የኢትዮጵያ መንግስት ያልተገደበ ፈቃድ ይስጥ ሲሉ በተደጋጋሚ ድምጻቸውን ሲያሰሙ ቆይተዋል ይህም በተለይ በኢትዮጵያ መንግስት ደጋፊዎች ዘንድ በኢትዮጵያ መንግስት ላይ አሉታዊ ጫና እያሳደሩ ነው በሚል ይተቻሉ ሳማንታ ከኢትዮጵያ በተጨማሪ ወደ ሱዳን ይጓዛሉ ሱዳን በሲቪል መንግስት እየተመራች ወደ ዲሞክራሲያዊ ስርዓት ለመሸ ለማሸጋገር በምታደርገው ጥረት ዩኤስኤድ ለሱዳን ሊያደርግ ስለሚችለው ድጋፍ ከሀገሪቱ ባለስልጣናት ጋር ይመክራሉ ሳማንታ ከሱዳን ጠቅላይ ሚኒስትር አብደላ ሀምዶክ ከሱዳን ለዓላይ ምክር ቤት ሰብሳቢ ሌፍተናንት ጀነራል አብደልፋታ አልቡርሃን እና ሌሎች የሀገሪቱ ባለስልጣናት ግን አግኛሉ ሳማንታ ፓወር ማን ናቸው ሳማንታ ፓወር ወደ አሜሪካ መንግስት መንበረ ስልጣን ከመምጣታቸው በፊት ጋዜጠኛ ነበሩ በቀድሞዋ ዩጎዝላቪያ የተደረጉ ጦርነቶችን በስፋት ዘግበዋል በፕሬዚዳንት ባራክ ኦባማ አስተዳደር ዘመን የፕሬዚዳንቱ ከፍተኛ አማካሪ በተባበሩት መንግስታት የአሜሪካ አምባሳደርን በመሆን አገልግለዋል ሳማንታ በኦባማ አስተዳደር ውስጥ ቁልፍ ሚና ነበራቸው ከሚያስብሉ ምክንያቶች አንዱ የልቢያውን የቀድሞ መሪ ሞሐመድ ጋዳፊን ከስልጣን ለማውረድ አሜሪካ የጦር አማራጭን እንድትጠቀም የኦባማ አስተዳደር ላይ ጫና ማሳደራቸው አንዱ ነው በፎርብስ የ2016 የዓለማችን ተጽዕኖ ፈጣሪ 11ቶ ሴቶች ዝርዝር ውስጥም መካተት ችለዋል የ50 ሴት በአሁኑ ጊዜ የአሜሪካ መንግስት እርዳታ ድርጅት የሆነውን ዩኤስኤድን በበላይነት ይመራሉ በተያያዘ ዜና አዲሱ የተባበሩት መንግስታት የሰብዊ እርዳታ ኃላፊ በኢትዮጵያ ጉብኝት እያደረጉ ነው የተመድ የሰብዊ ጉዳዮችና የአስቸኳይ ጊዜ እርዳታ ማስተባበሪያ ኃላፊ ማርቲን ግሪፍትስ ከትናንት ጀምሮ ለስድስት ቀናት የሚቆይ ጉብኝት ማድረግ ጀምረዋል የተባበሩት መንግስታት ሰዓት የሰብአዊ ጉዳዮች ኃላፊ ሆኜ የመጀመሪያውን ይፋ የተልኮ የለማከናወን ወደ ኢትዮጵያ መሄዴ ለኔ ወሳኝ ተግባር ነው ያሉት ኃላፊው ወደ ትግራይ በመጓዝ በጦርነቱ የተጎዱ ሰዎችንና የሰብዊ እርዳታ በማቅረብ ላይ የተሰማሩ አካላት የገጠማቸውን ተግዳሮት በስፍራው ተገኝተው ለመመልከት አቅደዋል የአሜሪካ የውጭ ጉዳይ ቃል አቀባይ አስቸኳይ ተኩስ አቁም እንዲደረግ ጥሪ አቀረቡ የአሜሪካ የውጭ ጉዳይ ምስሪያ ቤት ቃል አቀባይ ኔድ ፕራይስ በሰሜን ኢትዮጵያ ያለውን ጦርነት ለማስቆም ሁሉም ወገኖች ያለምንም ቅድመ ሁኔታ አስቸኳይ የተኩስ አቁም እንዲያደርጉ ጥሪ አቅርበዋል ከአንዶር በፊት የኢትዮጵያ መንግስት ሰራዊቱን ከትግራይ አስወጥቻለሁ በማለት የተናጠል ተኩስ አቁም ወጁ የሚታወስ ሲሆን በትግራይ ኃይል በኩል ግን ቅድመ ሁኔታዎችን በማቅረብ ተቀባይነት ሳያገኝ ውጊያው ቀጥሏል የውጭ ጉዳይ ቃል አቀባዩ በትዊተር ገጻቸው ላይ ባሰፈሩት መልእክት ላይ ባቀረቡት ጥሪ ካስቸኳይ የተኩስ አቁም በተጨማሪ ሁሉን አካታች ፖለቲካዊ ውይይት እንዲደረግና ሁሉም ወገኖች ጦርነቱን ከሚያባብሱ ንግግሮች እንዲቆጠቡ ጠይቀዋል ኔድ ፕራይስ ጨምረውን በኢትዮጵያ ጦርነት ውስጥ ያሉት ወገኖች ልዩነቶቻቸውን ለመፍታት ተገቢው መንገድ ወታደራዊ ኃይል ሳይሆን ድርድር መሆን አለበት ብለዋል አያይዘውም በጦርነቱ ተሳታፊ የሆኑት ሁሉም ወገኖች ያልተገደበ የሰብዊ እርዳታ አቅርቦት እንዲያመቻቹ የኤሌክትሪክ የቴሌኮሚኒኬሽን እና የባንክ አገልግሎቶች ትግራይ ውስጥ ተመልሰው እንዲጀመሩ ጠይቀዋል ኔድ ፕራይስ ከአንድ ወር በፊት የኢትዮጵያ መንግስት የተናጠል የተኩስ አቁም ማወጁን በተመለከተ በትዊተር ገጻቸው ላይ ያሉት ነገር የለም የኢትዮጵያ የውጭ ጉዳይ ሚኒስቴር ወደ ትግራይ የሚደረግ የእርዳታ አቅርቦትን በተመለከተ ከተ ከሰዓታት በፊት በትዊተር ገጹ ላይ እንዳሳፈረው የኢትዮጵያ መንግስትም ሆነ የአፋርና የአማራ ክልሎች ትግራይ ውስጥ ለሚገኙ ኢትዮጵያውያን ወገኖቻቸው የሚቀርብን እርዳታ በማገድ የሚያገኙ ጥቅም የለም ሲል ሰብዊ እርዳታዎች እንዳያልፉ እንዳልተደረገ ተናግሯል ጨምሮም የህዋትን አፍራሽ ተግባር አለማውገዝ የምግብ እርዳታን በመቆጣጠር በህዝቡ የበላይ ለመሆን የሚያደርገውን ሙከራ ያበረታተዋል በማለት ቅሬታውን ገልጿል መንግስቱ የተናጠል የተኩስ አቁም ካወጀ በኋላ ጦርነቱ አገራባቸው ወደሆኑት ክልሎች በመስፋፋቱ የእርዳታ አቅርቦቶች እክል እንዳጋጠማቸው የዓለም ምግብ ፕሮግራም ገልጾ ነበር የፌዴራል መንግስቱ የተናጠል ተኩስ አቁም ማወጁን ተከትሎ ባለሰባት ነጥብ ቀድመ ሁኔታዎችን አቅርበው የነበሩት የትግራ ኃይል በድርድር ላይ የተመሰረ ረተተኩስ አቁም ለማድረግ የተሻሻለ አዲስ ቀድማ ሁኔታ አሙስ እለት ይፋ አድርገዋል በዚህም ውስጥ የሰብዊ እርዳታ ለማድረስ ለሁሉም አይነት የትራንስፖርት አማራጮች በርካታ መተላለፊያ ኮሪደሮች ክፍት እንዲደረጉ በትግራይ ተቋርጠው የቆዩ የኤሌክትሪክ የቴሌኮሚኒኬሽን የባንክ የትራንስፖርት የጤናና የንግድ እንቅስቃሴዎች መልሰው እንዲጀመሩ ጠይቀዋል ውድ የራራ ሚዲያ ተከታታዮች መረጃዎቻችን እነዚህን ይመስሉ ነበረ በሌሎች መረጃዎች እንመለሳለን አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን